አርዕስተ ዜና። መከላከያ ሰራዊት የሚመራው ጥምር ጦር በህወሓት ታጣቂዎች እጅ የነበሩ አካባቢዎችን አስለቀቀ። የአማራ ክልል ፖሊስ በተለያዩ ወንጀሎች ሲፈልገው የነበረውን አቶ ዘመነ ካሴን በቁጥጥር ስር አዋለ። በኮንዶሚኒየም ቤቶች እጣ ዙሪያ የተጠረጠሩት ዶክተር ሙሉቀን ላይ ክስ ሲመሰረት ጋዜጠኞቹ እነ መዓዛ መሐመድ ለሌላ ጊዜ ተቀጠሩ። የፌዴራል መንግስት ከፍተኛ ባለስልጣናት የተባበሩት መንግስታት ድርጅትን ሪፖርት አጣጣሉ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከዓባይ ቴሌቪዥን መስከረም 11 2015 አውደ ዜና አርዕስተ ዜናዎችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎች ተካተዋል። ሐሰን አራጋው ዜናውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። ወደ ቀዳሚው ዜና ስናልፍ መከላከያ ሰራዊት የሚመራው ጥምር ጦር በህወሓት እጅ የነበሩ አካባቢዎችን ማስለቀቁን ነዋሪዎች ገለጹ። በሰሜን ኢትዮጵያ ክፍል የሚደረገው ጦርነት በዛሬው ዕለትም ቀጥሎ መዋሉን ለዓባይ ቴሌቪዥን ከጦር ግንባር የደረሱት መረጃዎች ያመለክታሉ። በተከዜ ግንባር ማይልሃም እና ምዝክር የሚባሉት ስፍራዎች በመከላከያ ሰራዊት እጅ በድጋሚ መግባታቸው የተገለጸ ሲሆን፣ በራያ ግንባር ደግሞ እርምጃ የከበዳቸው የህወሓት ታጣቂዎች ጎብዬን እና አላውሃን ከዛሬ ረፋድ ጀምሮ በመልቀቅ ወደ ሮቢት መሰብሰባቸውን ለማወቅ ተችሏል። ካሰኝር ጋር ዝርዝራለሁ። ታጣቂው የህወሓት ቡድን ለሶስተኛ ጊዜ ባገረሸው የሰሜኑ ጦርነት በሰሜን ወሎ ዞን ራያ ቆቦን ጨምሮ ጎብዬ፣ አለውሃ፣ ወርቅና ራዶን በሚባሉ አካባቢዎች ላይ ወረራ በመፈጸም በንጹሐን ላይ ከድብደባ ጀምሮ እስከ ግድያ ብሎም የአስገድዶ መድፈር ወንጀሎችን ሲፈጽም እንደነበር ከእነዚህ አካባቢዎች ሸሽተው በደቡብ ወሎ የተለያዩ ከተሞች የተጠለሉ ነዋሪዎች ለዓባይ ቴሌቪዥን መናገራቸውን መዘገባችን አይዘነጋም። በዚህ ወቅት ተፈናቃዮቹ እንዳሉት ቡድኑ በወረራ በያዛቸው አካባቢዎች በንጹሐን ላይ አሰቃቂ ግፍ እየፈጸመ በመሆኑ መንግስት በቡድኑ ላይ አስቸኳይ የሆነ የማያዳግም እርምጃ ወስዶ አካባቢውን ነጻ እንዲያደርግላቸው ጠይቀው ነበር። ከትናንት ወዲያ ጀምሮ በሁሉም ግንባሮች ተጠናክሮ የቀጠለው ጦርነት በራያ ግንባር ዛሬ ከንጋቱ 11 ሰዓት ጀምሮ በተካሄደ ጦርነት የህወሓት ወራሪ ኃይል ከጥምር ጦሩ በደረሰበት ከባድ ተከላክሎ የማጥቃት እርምጃ ጎብዬን ለመልቀቅ መገደዱ ተገልጿል። ነዋሪዎቹ እንደገለጹልን ከሆነ ታጣቂ ቡድኑ ህወሓት ከዛሬ ረፋድ ጀምሮ ከጎብዬ ቁስለኛ እየጫኑ ወደ ሮቢት አቅጣጫ ሄደዋል ሲሉ ገልጸዋል። ከባድ የሆነ ጦርነት አለ ሲሉ የገለጹት ነዋሪዎቹ ጎብዬ ነጻ መውጣቷ ቡድኑ ከሰሞኑ ሲፈጽመው ከነበረው ኢሰብአዊ ድርጊት እንደሚታደጋቸው ያላቸውን እምነት ገልጸዋል። በተመሳሳይ በሰሜን ጎንደር ዞን አዳርቀ ከተማ በ20 ኪሎ ሜትር ርቀት የሚገኙት ማይላምና ምዝክር የሚባሉ ስፍራዎች በመከላከያ እጅ ከቆዩ በኋላ ከትናንት ወዲያ በህወሓት እጅ ዳግም ወድቀው እንደነበር መዘገቡ ይታወሳል። ይሁን እንጂ መከላከያ በመልሶ ማጥቃት እነዚህን አካባቢዎች መልሶ መቆጣጠሩንና እዛ የገባው የህወሓት ታጣቂዎችና ጀሌ አብዛኛዎቹ መደምሰሳቸውንና ቀሪዎቹ ደግሞ ወደ ኋላ ማምለጣቸውን ከስፍራው ሆነን የተመለከትነው መረጃ ነው የምንነግራችሁ ሲሉ ለዓባይ ቴሌቪዥን የተናገሩት የዓይን እማኞች በስልክ አረጋግጠዋል። ሰኞ የነጋ አካባቢ ጠላት ተደራጅቶ እንደገና ጥቃት ለማድረግ ይሞክሮ ነበር። በጣም የተወሰኑ ቦታዎች ላይ ጥቃቱን ፈጽሟል። ሆኖም ግን ትላንት በተደረገው የመልሶ ማጥቃት ጠላት ተመቷል፣ ተደምሷል። የተወሰነ ቦታዎች ላይም ኮንትሮል አድርጎ ነበረ። እነዛ ቦታዎች አሁን ሙሉ በሙሉ ወደ እኛ እጅ ገብተው ጀግናው መከላከያ ሰራዊትና ልዩ ኃይል ትልቅ ድል ተቀዳጅቷል። አሁን የገባው ጠላትም ሳይወጣ ክፉኛ ተመቶ ነው የቀረው። እዛው ላይ የቀሩት የተወሰኑትም እግሬ አውጪ ብለው ወደኋላ ሩጠው ሄደዋል። አሁንም እንደተጠናከረና እንደቀጠረ ነው ያለ። ያው በምዝክር አድርጎ ማርያም እና ምዝክር በሚባለው ቦታ መልሶ ማጥቃት አድርጎ የነበረ ጠላት ያም አድርጎ ወደ ማይላሃም እና ጽሎ የማጥቃት ሂደት አድርጎ ነበረ። ትላንት በተደረገው የመልሶ ማጥቃት ግን የኛው ኃይል ሙሉ በሙሉ ቦታዎችን ተቆጣጥሯል። የገባው ጠላትን መዛው እንዲቀር አድርጓል። አሁን እነዚህ ቦታዎችም ወደ እኛ እጅ ገብተዋል። ሂደቱን ጥሩ ነው ያለው አለ። ያው የማወጣ ያለ ቢሆንም ብዙም እንትን ያለ ባይሆንም ውጊያው የኛው ሂደት አሁን ጥሩ አደረጃጀቱም ስምሪቱም አሁን እንዳዲስ በጣም ተጠናክሮ ጥሩ ሂደት ላይ ነው። መከላከያ ትናንት ማይልሃምን ከቡድኑ ነጻ ካደረገበት ሰዓት ጀምሮ በዛሬው ዕለትም ወደ ቡያና አካባቢዋ በቡድኑ ላይ ከባድ ምት በማሳረፍ ቡያንና አካባቢዋን ለመቆጣጠር ጦርነቱ ቀጥሎ መዋሉን ነዋሪዎቹ ጨምረው ገልጸዋል። ማይልሃም ማዶ ወርታሽ ነው። ወደ ቡያ የሰው ኃይል በገፍ ነው ምቶ ያለ። የሰው ኃይል በጣም ሲቆጣራው ሳይቀር ነው አሰልፎ ምቶት ያለ። የኔ ሰው ኃይል በመጠቀምም የቦታ ስትራቴጂ በጣም በመጠቀም ነበር ሙከራ ያደረገው። ሆኖም ግን ያደረገው እንትን ለጊዜው የተወሰነ ቦታዎች እና የተወሰነ እንትን ላይ ተፍጫጭሮ ነበር ጠላት ለመያዝ ወደ አደጋ ለመግባትም ያደረገው ሙከራም ከሽፎበት እንገባለን ብሎ አሰፍሶ የመጡት የጁንታው ኃይልም እዛው ላይ ማይላሃም እና ሱሎባታ አድናቴ በሚባል ቦታ ላይ እዛ ላይ ሁሉ ተመተው የቀሩ አሁንም ወደ ማይጠብሪ
ለመግባት እየተደረገ ያለው ስትራቴጂና ተጋድሎ አሁን እንደተጠናከረ ነው ያለኝ። ቆሞ ያለ ማህበረሰቡ ቆሞ ያለ ማህበረሰቡ ራሱ ያለው ቆሞ ያለ ምናልባት ቢቻል ላይ ያለው ማህበረሰቡን ተጀምሮ እንዲቀጥል ጎንደርና ጎንደር ዙሪያ የደባርቅ አካባቢ ያለው ሂደት ሁሉም ተጠናክሮ ቢቀጥል የተሻለ ነው የሚሆነው። ምክንያቱም ደግሞ ስንቅ ማቀበልም አለ፣ አግላይ ቁስለኛ ማንሳትም አለ። አደርቀና ተንቤን ሲደረግ በነበረው ውጊያ በርካታ የህወሓት ታጣቂዎች መከላከያ ለሚመራው ጥምር ጦርጃቸው እንደሰጡ ተገልጿል። በራያ ግንባር አለሁዋ ድረስ መጥቶ የነበረው የህወሓት ታጣቂ ቡድን ከትናንት ወዲያ ጀምሮ ጠንከር ያለ ምት በመከላከያ በመሰንዘሩ አንድም የህወሓት ቡድን ታጣቂ ባለውሃና በጎብዬ እንደማይታይ ነዋሪዎቹ ጨምረው ገልጸዋል። የአማራ ክልል ፖሊስ በተለያዩ ወንጀሎች ሲፈልገው የነበረውን አቶ ዘመነ ካሴን በቁጥጥር ስር መዋሉን ገለጸ። ከአማራ ህዝባዊ ኃይልና የፋኖ አደረጃጀት ጋር በተገናኘ ስሙ ሲነሳ የነበረው አቶ ዘመነ ካሴ ዛሬ ጠዋት በባህር ዳር ከተማ የግለሰብ ቤት ውስጥ በቁጥጥር ስር መዋሉን በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ አረጋግጧል። ዳሩ ሰላም ተሾመ። በአማራ ክልል ከአስርት ዓመታት በፊት በብአዴን ኢህአዴግ ውስጥ የወጣት ሊግ አመራር ከነበረ በኋላ ስርዓቱን በመቃወም በኤርትራ በረሃ መሽጎ የነበረውን ግንቦት ሰባትን በመቀላቀል የትጥቅ ትግልን ከእናቶ አንዳርጋቸው ጽጌ ጋር አሳልፏል። አቶ ዘመነ ካሴ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትና የግንቦት ሰባት ወደ ሀገር ቤት መግባት አንድ ዓመት በፊት ራሱን ከትጥቅ ትግል አግልሎ በሕክምና ምክንያት ወደ ኡጋንዳ አምርቶ እንደነበርም የግለሰቡ ታሪክ ያስረዳል። በግንቦት ሰባት ህዝባዊ ኃይል አመራር ነት አመታትን አሳልፈው የነበረው አቶ ዘመነ ባለፉት ሁለት አመታት በአማራ ክልል ከጓደኞቹ ጋር በመሆን መሳሪያ በማንገብ በተለይ በጎጃም አካባቢ የሚንቀሳቀሰው የአማራ ህዝባዊ ኃይል የሚል እንቅስቃሴ ሲያደርግ እንደነበርና ይህንን ኃይል በሰብሳቢነት እንደሚመራ ራሱ ገልጾ ነበር። የአማራ ክልል ከወራት በፊት በክልሉ ሰፍኗል ያለውን ስርዓት አልበኝነትን ለማስተካከል የህግ ማስከበር እርምጃ አድርጎ የነበረ ሲሆን እርምጃው እና አቶ ዘመነ ካሴ ላይ ጭምር ያነጣጠረ ሆኖ እንደነበር ሲገለጽ ቆይቷል። ወቅቱም አቶ ዘመንና ጓደኞቻቸው እጅ አንሰጥም በሚል በትውልድ አካባቢያቸው መራዊ ከተማ ከክልሉ የጸጥታ አካላት ጋር የተኩስ ልውውጥ ማድረጋቸው ሲነገር፣ የክልሉ መንግስት በበኩሉ የትኛውም የታጠቀ ኃይል ትጥቁን በማውረድ ለመንግስት ተገዢ መሆን እንዳለበት አስታውቋል። ከወራት በፊትም አቶ ዘመነ የት እንዳለ ሳይታወቅ በመቅረቱ ከክልሉ መንግስት ጋር ግልጽ ተቃርኖ ውስጥ አለ ስለሚባለው ኃይል አነጋጋሪ ጉዳዮች ሲነሱ ነበር። ይሁን እንጂ ዛሬ ረፋዱን አቶ ዘመነ ካሴ በባህር ዳር ከተማ ቀበሌ 3 በግለሰብ ቤት ውስጥ እያለ በአማራ ክልል ፖሊስ በቁጥጥር ስር መዋላቸው ተሰምቷል። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ያሉ ሲሆን ከዘመነ ጋር 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም ኮማንደር ክንዱ አረጋግጠዋል። በህግ ሲፈልግ የነበረው ዘመነ ካሴ የሚተባለው በዛሬው ዕለት በባህር ዳር ከተማ ቀበሌ 03 ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል። ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎችም ግዚቶች ተይዘው በፖሊስ ቁጥጥር ስር ውለዋል። ይህ ተጠርጣሪ ግለሰብ ቀደም ሲል ህገወጥ ቡድን በማደራጀት ህገወጥ ኬላን በማቋቋም የህብረተሰቡን እና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር የቆየ ግለሰብ ነው። ይህም ምርመራ በክልሉ ፖሊስ ኮሚሽን የምርመራ ዘርፍ እና ከባህር ዳር ከተማ ፖሊስ ጋር በጋራ ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስ በራሳችን አቅም ምርመራውን አጣርተን ለህግ የምናቀርብ መሆናችን በዚያው አጋጣሚ የሚገልጽ ነው። የአማራ ክልል በህግ ማስከበር ዘመቻው በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጠርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸውን መግለጹ ይታወሳል። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን አውደ ዜና የመረጃ ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ራቢያ ከድር መረጃዎችን ይዛለች።
በመዲናዋ የሚገኙ የላዳ ታክሲ ተሽከርካሪዎችን መሸጥ መለወጥና ለሌላ ማስተላለፍ መከልከሉ ተገለጸ። የአዲስ አበባ ከተማ የአሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ላዳ ታክሲ ተብለው የሚታወቁትን ተሽከርካሪዎች መሸጥ መለወጥ ወይም ለሌላ ማስተላለፍ አገልግሎት መስጠት ማቆሙን አስታውቋል። ባለስልጣኑ ከትራንስፖርት ቢሮ በተሰጠው አቅጣጫ መሰረት እነዚህን አገልግሎቶች ለላዳ ታክሲዎች መስጠት ማቆሙን አስታውቋል። እንደ ባለስልጣኑ ገለጻ ላዳዎችን መሸጥ መለወጥና ለሌላ ማስተላለፍ የተከለከለው ረጅም የአገልግሎት ዘመን ያላቸው እነዚህ ታክሲዎችን በአዲስ የመተካ ስራ በመጀመሩ መሆኑ ተገልጿል። የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ይርጋ አለም ብርሃኔ ቢሮአቸው ይህንን አቅጣጫ ያስተላለፈው ከገንዘብ ሚኒስቴር በመጣ ጥያቄ መሆኑን አስታውቀው ረጅም ጊዜ ያገለገሉ የላዳ ታክሲዎች ከፍተኛ የነዳጅና የመለዋወጫ ወጪዎችን የሚያስከትሉ መሆናቸውን አስረድተዋል። የመዲናዋ የላዳ ታክሲዎች ማህበር ምክትል ሰብሳቢ አቶ ሀብታሙ ገላው ባለስልጣኑ ይህንን ክልከላ ሲያደርግ ለማህበራችን ገለጻ እንዳልተደረገ ገልጸው ባለንብረቶች ታክሲያቸውን ሸጠው ገንዘብ ማግኘት ቢፈልጉ መብታቸውን የሚከለክል ነው ሲሉ ቅሬታቸውን አሰምተዋል። ባለስልጣኑ በማስታወቂያው በአዲስ የሚተኩ ነባር ላዳዎችን መሸጥና መለወጥ ወይም ለሌላ ማስተላለፍ የሚቻልና የማይቻል መሆኑን እናሳውቃለን ማለቱን ሪፖርተር ዘግቧል። ምርጫ ቦርድ በደቡብ ክልል ለሚያካሂደው ህዝባዊ ውሳኔ የ541 ሚሊዮን ብር በጀት ጥያቄ አቀረበ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ውስጥ ለሚያካሂደው ህዝባዊ ውሳኔ ማስፈጸሚያ የሚያስፈልገውን የ541 ሚሊዮን 270 ሺህ ብር ተገማች የበጀት ጥያቄ ለኢፌዴሪ ህዝብ ተወካዮች ምክር ቤት አቅርቧል። ቦርዱ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ስር የሚገኙ 6 ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም 5 ልዩ ወረዳዎችን እነዚሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ላይ ህዝበ ውሳኔ እንደሚያካሂድ ይታወቃል። ቦርዱ በተጠቀሱ ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንዲያሳውቅ በኢፌዴሪ ምክር ቤት የተጠየቀው ነሐሴ 12 ቀን 2014 በተጻፈ ደብዳቤ ሲሆን በዚህም መሰረት ቦርዱ የህዝብ ውሳኔውን ለማከናወን የሚያስፈልገውን ዝርዝር ተግባር አራት በማካተት የድርጊት መርሃ ግብር አዘጋጅቶ ማቅረቡን አስታውቋል። የደቡብ ሱዳን ከፍተኛ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገቡ። በደቡብ ሱዳን ምክትል ፕሬዝዳንት ታባን ጌንጋይ የተመራው ከፍተኛ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገብቷል። የልዑካኑ ቡድን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ሲደርሱ የመከላከያ ሚኒስቴሩ ዶክተር አብርሃም በላይነህና የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውል አቀባበል አድርገውላቸዋል። የልዑካን ቡድኑ ለይፋዊ የስራ ጉብኝት አዲስ አበባ የገባ ሲሆን ከመንግስት ከፍተኛ የስራ ኃላፊዎች ጋር በሁለቱ ሀገራት መካከል የሁለትዮሽ ትብብርን ለማሳደግ ውይይት ይደረጋል ተብሎ ይጠበቃል። ዜናዎቻችን እንደቀጠሉ ናቸው። በኮንዶሚኒየም ቤቶች እጣ ዙሪያ የተጠረጠሩት ዶክተር ሙሉቀን ላይ ክስ ሲመሰረት ጋዜጠኞቹ እነ መዓዛ ሌላ ጊዜ ተቀጥረዋል። የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱን ጨምሮ 11 ግለሰቦች የመንግስትን ስራ በማይመች አኳኋን በመምራት ከባድ የሙስና ወንጀል ፈጽመዋል የሚል ክስ ተመስርቶባቸዋል። በሌላ የችሎት ውሎ በተለያዩ ወንጀሎች የተጠረጠሩት ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ የአምስት ቀን የምርመራ ጊዜ ተሰጥቶባቸዋል። ዝርዝር አለን። ዛሬ ከጠዋት 4 ሰዓት ጀምሮ የተሰየመው የፌዴራል ከፍተኛ ፍርድ ቤት አቃቤ ሕግ ላቀረበው ተጨማሪ የቀጠሮ ይሰጠኝ ጥያቄ ከሰዓት ውሳኔ ሰጥቷል። አቃቤ ሕግ ዛሬ መስከረም 11 ቀን 2015 የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት በቀረቡት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ ለመመስረት የ15 ቀን የጊዜ ቀጠሮ ይሰጠኝ ሲል ችሎቱ ጠይቋል። ፖሊስ ጋዜጠኞቹን ሐሰተኛ መረጃ በማሰራጨት የመከላከያን ሚስጥራዊ ጉዳዮች ለሕዝብ ይፋ ማድረግና የመከላከያ ሰራዊቱን የመዋጋት ሞራል ለማደብዘዝ ሞክረዋል በሚል ስለጠረጠራቸው ክስ ለመመስረት መዘጋጀቱን ነው አቃቤ ሕግ የገለጸው። የተከሳሾቹ ጠበቆች ክርክራቸውን ያሰሙ ሲሆን ፍርድ ቤቱም ከሰዓት በኋላ በዋለው ችሎት አቃቤ ሕግ የጠየቀውን የ15 ቀን ቀጠሮ ውድቅ በማድረግ ተጨማሪ የ5 ቀን ቀጠሮ መስጠቱን ሮሃ ሚዲያ ዘግቧል። ፖሊስ በጋዜጠኞቹ ላይ ከህወሓት አመራሮች ጋር ግንኙነት አላቸው በሚል ክስ መመስረቱም የሚታወስ ነው። በሌላ የችሎት ውሎ በአዲስ አበባ
የጋራ መኖሪያ ቤት እጣ ዙራ ኃላፊነታቸውን በተገቢው መንገድ አልተወጡም በሚል የመንግስትን ስራ በማይመች አኳኋን በመስራት በከባድ የሙስና ወንጀል የተጠረጠሩት ዶክተር ሙሉቀን ሀፍቱና 11 ግለሰቦች ክስ ተመስርቶባቸዋል። የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀፍቱን ጨምሮ 11 ግለሰቦች የመንግስትን ስራ በማይመች አኳኋን በመስራት ከባድ የሙስና ወንጀል ነው የተከሰሱት። በፌደራል ከፍተኛ ፍርድ ቤት ለደታ መደብ የጊዜ ቀጠሮ ችሎት 11 ተከሳሾች ላይ አቃቤ ህግ በየደረጃው 3 ክሶችን መስርቷል። ከተከሳሾቹ መካከለ በአንደኛው ክስ መዝገብ ዶክተር ሙሉቀን ይመሩት ከነበረው መስሪያ ቤት ምክትል ቢሮ ኃላፊ አቶ አብርሃም ሰርሞሌ እንዲሁም የቤቶች ልማት ኮርፖሬሽን ICT ዘርፍ ዳይሬክተር አቶ ኩምሳ ቶላ ይገኙበታል። በተጨማሪም መብራቱ ኪዳነ ማርያም እንዲሁም ከቤቶች አስተዳደር ባዩልኝ ረታ፣ ሚካያስ ቶሌራና ዮናስ ወልደ ጊዮርጊስ ይገኙበታል። የቀረበባቸው ክስ የተሰጣቸው ኃላፊነትን ወደ ጎን በመተው 14ኛ ዙር 20/80 እና የ3ኛ ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች እጣው የወጣበት ሲስተም ችግር እንዳለበት እየታወቀ መቆጣጠርና መከታተል ሲገባቸው ኃላፊነታቸውን አልተወጡም የሚል ነው። በግለሰቦቹ ላይ በተጨማሪም የመንግስትን ስራ በማይመች አኳኋን መስራትና በስልጣን ያላግባብ መገልገል የሙስና ወንጀል እንዲሁም በወንጀል የተገኘን ገንዘብ ህጋዊ አስመስሎ የማቅረብ የሚሉ ክሶች ይገኙበታል። በዚህም በ1996 የወጣውን አዋጅ በመተላለፍ በዋና ወንጀል አድራጊነት ተካፋይ በመሆን በህዝብና በመንግስት ደረጃ ስራን ባላስፈላጊ መንገድ መስራት ወንጀል ተከሰዋል። በተጨማሪም 3ኛ ክስ 11ኛ ተከሳሽ የሆነችው ኤደን ካሳውን 1,350,000 ብር ገንዘብ በባንክ ሂሳቧ ማዛወሯ ተመላክቷል። አቃቤ ህግ በዛሬው ቀጠሮ ይህን ክስ መመስረቱን ለችሎት የገለጸ ሲሆን ክሱን ለተከሳሾች ለማድረስ ለከሰዓት መቀጠሩን ታሪክ አዱኛ ከችሎት ዘግባለች። የመንግስት ከፍተኛ ባለስልጣናት የተባበሩት መንግስታት ድርጅትን ሪፖርት አጣጥለዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኮሚሽን ትላንት በሰሜኑ ጦርነት ላይ ያደረግኩት ባለው ጥናት መሰረት በጦርነቱ በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ ውለዋል ብሎ ነበር። ሪፖርቱን በተመለከተ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ኮሚሽኑ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ አጣጥለውታል። እያሱ በለጠ። የተመድ ሰብአዊ መብት ኮሚሽን ቡድን የሰሜን ኢትዮጵያ ጦርነትን ተከትሎ የተፈጸሙ የመብት ጥሰቶችን የመጀመሪያ ግኝት የሆነው ባለ 19 ገጽ ሪፖርት ይፋ አድርገዋል። ቡድኑ በሪፖርቱ በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ ውሏል ብለዋል። ጦርነቱ በተቀሰቀሰበት ጥቅምት 24 2013 ጀምሮ በሰላማዊ ዜጎች ላይ ሆን ተብሎ የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያ ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች እንዳሉትም ቡድኑ ይፋ አድርገዋል። ለተፈጠረው ችግር ሁለቱም ተፋላሚ ወገኖች ተጠያቂ አድርገዋል። ይህንን ተከትሎ ምላሽ የሰጠው የኢትዮጵያ መንግስት በበኩሉ ሪፖርቱን አጣጥሎ እርስ በርስ የሚጋጭና አድሏዊነት የታየበት ነው ብለዋል። የመንግስት ከፍተኛ ባለስልጣን የሆኑትና በህወሓትና በፌዴራል መንግስት በሚደረገው ድርድር ተወካይ ሆነው የተመረጡት አምባሳደር ሬድዋን ሁሴን በበኩላቸው ይህ ሪፖርት ኢትዮጵያን የማዋረድና የመወንጀል ሴራ ውጤት ነው በማለት ሪፖርቱን አጣጥለዋል። 19 ገጾች ያሉት አዲሱ የተመድ ሰብአዊ መብት ሪፖርት የመጀመሪያ ግኝት የሆነው ሪፖርት ይፋ መደረጉን ተከትሎ የኢትዮጵያ መንግስት በቀጥታ ባይሆንም በባለስልጣናቱ በኩል ምላሽ ሰጥቷል። ጦርነቱን በተመለከተ ለፈረንሳዩ ዜና ወኪል አጃንስ ፍራንስ ፕረስ የተናገሩት በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ሪፖርቱን ያወጣው ኮሚሽን መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድ ማስረጃ አላቀረበም ብለዋል። አምባሳደር ዘነበ የሪፖርቱ ድምዳሜዎችም እርስ በርስ የሚጋጩና አድሏዊ ናቸው ሲሉ አጣጥለውታል። በተመሳሳይ መልኩም የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት ሬድዋን ሁሴን በበኩላቸው ኮሚሽኑ ያወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው አስፍረዋል። ልክ እንደ አምባሳደር ዘነበ ሁሉ ሪፖርቱን የተምታታና ተጨባጭነት የሌለው ነው በማለት አጣጥለውታል። የተመድ ሰብአዊ መብት ኮሚሽን በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከሪፖርቱ ጋር እንደሚስማማ ዛሬ ባወጣው መግለጫ አስታውቋል። ኢሰመኮ በአፋር በአማራና በትግራይ ክልሎች ላይ መጠነ ሰፊ ምርመራ ማካሄዱን አስታውቆ በጦርነቱ በሁለቱም ወገኖች የተካሄዱ የመብት ጥሰቶች የዓለም አቀፍ የሰብአዊ መብት ሕግን ያላከበረ መሆኑን ጠቅሷል። ኮሚሽኑ እነዚህን የተፈጸሙ የመብት ጥሰቶች በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑ ያምናል ብለዋል። ኢሰመኮ በመግለጫው ተጠያቂነትና ፍትህን የማረጋገጥ ኃላፊነት ያለባቸው አካላት ይህንን እንዲያስጠብቁ ጥሪውን አቅርበዋል። ኢሰመኮ በተከታታይ ዘገባው በሁሉም አካባቢዎች መጠነ ሰፊ የመብት ጥሰቶች መፈጸማቸውን ማስታወቁን አስታውሶ በሰሜን ኢትዮጵያ በተፈጠረው ግጭት ሁሉም አካላት ከእንቅስቃሴያቸው እንዲቆጠቡ ጥሪውን አቅርበዋል። ሁሉም የግጭቱ አካላት ኃላፊነቱን መቀበል እንዳለባቸው አስታውሰዋል።
ውድ ተመልካቾቻችን አውደ ዜና አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ክፍል ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዙሪያችን ያለውን እምቃቅም መለየት ወሳኙ እውቀት ነው ሲሉ ገለጹ። ጠቅላይ ሚኒስትር አብይ አህመድ በአካባቢያችን ያለውን እምቃቅም መለየት ወሳኝ እውቀት መሆኑን ገልጸዋል። ጠቅላይ ሚኒስትሩ በመካከለኛው አዋሽ በ20 ሺህ ሄክታር መሬት ላይ እየለማ የሚገኘውን የጥጥ እርሻ ጎብኝተዋል። በጉብኝታቸውም የመካከለኛው አዋሽ አካባቢ በአንድ ወቅት በጎርፍ የመጥለቅለቅ አደጋ ተጋላጭ እንደነበረም በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ አስታውቀዋል። በአሁን ወቅት በአካባቢው ቀጣይነት ያለው ፍራፍሬ የማብቀልና የማምረትን አቅም ለመጠቀምም የተሻለ የመስኖ አሰራር ስራ በመተግበር ላይ ይገኛል ብለዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት አጭር ቪዲዮ የጥጥ ምርቱን የመሰብሰብ ስራ ሲጠናቀቅ በእርሻው ላይ የስንዴ ምርት የማምረት ስራ ይሰራል ብለዋል። የሲሚንቶ አምራቾች የሲሚንቶ መሸጫ ዋጋ ተመነን በመቃወም ለጠቅላይ ሚኒስትሩ ቅሬታቸውን አቀረቡ። ዳንጎቴ ሀበሻ፣ ናሽናል፣ ኢትዮ ሲሚንቶ፣ ኢስት፣ ኩዩና፣ ሬድ ፎክስ የሲሚንቶ አምራቾች በንግድና ቀጠናዊ ትስስር ሚኒስቴር የወጣውን ሲሚንቶ የፋብሪካ መሸጫ ዋጋ ውሳኔን በመቃወም ለጠቅላይ ሚኒስትር አብይ አህመድ ቅሬታቸውን የሚገልጽ ደብዳቤ ማስገባታቸው ተገልጿል። የኢትዮጵያ ሲሚንቶ አምራቾች ማህበር ሚኒስቴሩ ባሳለፈው ውሳኔ ላይ ለመምከር መስከረም 5 ቀን 2015 ባካሄደው አስቸኳይ ጠቅላላ ጉባኤ 7 አምራች የማህበሩ አባላት የተገኙ ሲሆን ቃለ ጉባኤ ላይ በመፈራረምም ተቃውሟቸውን በመግለጽ ለጠቅላይ ሚኒስትሩ ቅሬታቸውን በደብዳቤ ጽፈዋል። ከቅሬታዎቻቸው መካከል የዋጋ ተመኑ ሲወጣ ፋብሪካዎች ያሉበትን የቦታና የግብይት አቅርቦት ርቀት አለመረዳት፣ የግብይት ዋጋ በየጊዜው መናርን በተገቢው ግምት አለማስገባትና እያንዳንዳቸው ፋብሪካዎች ያለባቸውን እንደ ኃይልና ቴክኖሎጂ አጠቃቀም ልዩነት ያላቸው ወጪዎችን በአንድ ወጭ ቀመር መሳል ናቸው። በተጨማሪም እንዲህ አይነት ውሳኔዎች በመንግስትና በባለሀብቶች መካከል ቅሬታን ይፈጥራል ሲልም ደብዳቤው ገልጿል። አምራቾቹ ቅሬታቸውን ካቀረቡ በኋላ መስሪያ ቤቱ መስከረም 9 ቀን 2015 ከሚኒስቴሩ አቶ ገብረ መስቀል ጫላ ጋር ስብሰባ በመጥራት ለቀጣይ 3 ወራት የሚቆየውን ይህንን ውሳኔ ተግባራዊ ማድረግ እንዳለባቸው ያሳሰባቸው መሆኑን የሚኒስቴሩ የህዝብ ግንኙነት ዳይሬክተር ወይዘሮ ቁም ነገር እውነቱ መግለጻቸውን ሪፖርተር ዘግቧል። የኢትዮጵያ አየር መንገድ የአውሮፕላን ኢንሱሌሽን ብላንኬት ማምረቻ ፋብሪካን አስመረቀ። የኢትዮጵያ አየር መንገድ ከ6 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያስገነባውን የአውሮፕላን ኢንሱሌሽን ብላንኬት ማምረቻ ፋብሪካ አስመርቋል። ፋብሪካው በቦሌ ዓለም አቀፍ አውሮፕላን ማረፊያ ቅጥር ግቢ የተገኘ ነው ተብሏል። በምርቃት መርሃ ግብሩ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፖሊ ሴ የመንግስት የስራ ኃላፊዎችና ሌሎች እንግዶች ተገኝተዋል። አቶ መስፍን ከጣሊያኖ ጆሴፍ ስካይ ቴክኖሎጂ ግሩፕ ጋር ስምምነት በማድረግ ለቦይንግ 737 ማክስ አውሮፕላን የሚውል የኢንሱሌሽን ብላንኬት ማምረቻ ፋብሪካን እውን ማድረግ እንደተቻለ ገልጸዋል። ፋብሪካው የኢትዮጵያን የውጭ ምንዛሬና የስራ እድል ፈጠራን በማሳደግ ጉልህ ጠቀሜታ እንዳለው ተናግረዋል። በኢትዮጵያ የጣሊያን አምባሳደር አጎስቲኖ በበኩላቸው የኢትዮጵያ አየር መንገድና የጣሊያኑ ስካይ ቴክኖ ግሩፕ ስምምነት ወስደው ፋብሪካውን እውን ማድረጋቸውን የጣሊያንና ኢትዮጵያን ትብብር የበለጠ ያሳድገዋል ብለዋል። ውድ ተመልካቾቻችን ከአባይ ቴሌቪዥን የመስከረም 11 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መቼ ይሆን እኔስ ሞልቶልኝ ማስተር ሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ
ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በደረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም። አንድ ቀን እንኳን ፊትን አይቼው አላቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም፣ ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድን ነው የምሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀነባበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።